አንተ ምን አይነት ስልክ ማታነሳው? እንዴ? አላየሁትም ነበር ምን ነው ችግር አለ እንዴ? እሱን በኋላ ነግራለሁ አሁን ከዚህ ቦታ እንሂድ። ወዴት ነው ምን ሄደው? አላውቅም ብቻ የሆነ ቦታ እንሂድ። ወይ ምን ተፈጥሮ ነው? በእናትህ ቢ ምን ሆነ ክለም ታዝገኝ በቃ እንሂድ አልኳ እንዴ? እሺ እንሂድ። ቤተሰቦች ስለኔና ስላንተ ግንኙነት ታውቀዋል? አ እንዴ ሊያውቁ ቻሉ? ሰናይት ነግራቸው። የምርሽ ነው? አዎ። ወይኔ ሌላም ችግር ተፈጥሯል። የምን ችግር? አርግሻለሁ። ዛሬም ከሹፌር ጋር ተጣላለህ? ቆይ አሁን ደግሞ ምን አድርገው ነው? እንደለመደው ጻል ሊገድልሽ ነው? ሊገድልሽ? እንደለመደው። ቆይ ከዚህ በፊት ታውቀዋለህ እንዴ? አላውቀውም። ግን እርግጠኛ ነኝ ጻልሽ ገሏል ጻልሽ ገሏል። እንዴ? አሁን እንደው ምን አይነት ጭካኔ ነው? አንቺ ቢገደል ጻልሽ ገደላል። አንቺ መኪና ቢኖርሽ ጻልሽ ትገሪያለሽ? አላደርኩም። እኮ አንቺ አታደርጊውም። እነሱ ግን ጭራቅ ስለሆኑ ያደርጉታል። እሺ ወዴት ነው? እነዚህ ጭራቆች ሌላ ልጅ ሳይበሉ ላድናቸዋ ልጆቹ። በቃኝ፣ አልበላም። እኔ እዚህ እስክበላ ድረስ እነሱ እዛ ሌላ ህፃን ልጅ ይበላሉ። ስለዚህ እኔም አልበላም፣ እነሱም አይበሉም። ካልገጫችሁ የነዳችሁ አይመስላችሁ? ቆይ እኔ ግራ የገባኝ መንጃ ፍቃድ ነው መግጃ ፍቃድ ነው የሚሰጧችሁ? አገኛችሁ እከካሞች።
ዛሬም ከሹፌር ጋር ተጣልቶ ነው የታሰረው? አዎ ከሹፌር ጋር ተደባድቦ ረዳቱን ይፈረከተው። ኦኬ ምን ነው ዶክተር? የከፋ ነገር አለ እንዴ? ለጊዜ የለም፣ በዚህ ከቀጠለ ግን መፈጠር አይቀርም። ስለዚህ አስቢበት። እኔ ምን ላድርግ ዶክተር? እኔም እኮ ግራ ገባኝ። ለምን አማኔል እንዲገባ አታረጊው? እኔ ቤተሰቡ ስላልሆንኩ እንደዛ ማድረግ አልችልም። ማለት ምንም ዝምድና የላችሁም እንዴ? አዎ የለንም። ጤነኛ በነበረ ሰዓት ስለማውቀውና አሁን ደግሞ እንደዚህ የሆነበት ምክንያት ስለሚያሳዝነኝ ነው አብሬ ሆንኩት። በጣም ይገርማል። በምን ምክንያት ነው እንደዚህ ሆነው? በልጁ ምክንያት። በልጁ ምክንያት? ፍቅር የምትባል የሚወዳት ልጁ ነበረችው እና እሷን ካጣ በኋላ ነው እንደዚህ ሆነው። እሺ ፈተና እንዴት ነበር ዛሬ? በጣም አሪፍ ነበር። መቼም ሁሉንም ፈተና ትደፍኛለሽ አይደል? አዎ፣ አንተ ቃል የገባልኝ ስጦታ ትሰጠኛለህ። እኔ ደግሞ ምንድነው ቃል የገባሁልሽ? ጥሩ ውጤት ካመጣሽ አሻንጉሊት ገዛልሻለሁ ያልከኝ ረሳሁ እንዴ? አዎ፣ እሱማ ረሳሁትም። አንቺ ብቻ ጥሩ ውጤት ለማምጣት ያብቃሽ። የምትፈልጊውን አሻንጉሊት ነው የምገዛልሽ። እሺ? እሺ። ግን የነገው ፈተና ስለሚከብድኝ ማታ ተስጠኛለሁ። አይ ማታማ አይሆንም፣ መብራት ስለሚያስቸግረን በጊዜ ነው መጀመር ያለብን። አይ እኔ ማታ ነው የምፈልገው። ለምን? እኔ ማታ ነው ደስ የሚለኝ። ታዲያ ምን አስጠናኝ ትያለሽ? በግልጽ ጨዋታ ነው የፈለግኩት አትይም እንዴ? ማርያምን ጨዋታ ፈልጌ አይደለም፣ የምሬ ነው። እሺ በቃ አስጠናሽ ነው። ጨረስኩ። ትንሽ ይቀረኛል። ሰው በቀን መጨረስ እየቻለ እንደው በጨለማ ካልተቸገርኩ ይላል። መች ተቸገርኩ? በስነ ስርዓት እየጻፍኩ አይደለ እንዴ? እስኪ እስካሁን ምን ሰራሽ? አምጪው እስኪ። ይህን ብቻ ነው የሰራሽው? አዎ፣ ግን ከብዶኝ ነው። ስላልታየኝ አይደለም። ይሄ ምኑ ነው የሚከብድሽ? ከዚህ በፊት እኮ ብዙ ጊዜ ሰርተሽዋል። አዎ ግን ረሳሁት። ፍቅር፣ ላለመሸነፍ ብለሽ የማይሆን ነገር አታውሪ። እሺ በቃ አልታይሽ ብለው ነው። ድሮም አንቺ ጨዋታ ፈልገሽ ነው እንጂ ትምህርቱ ከብዶሽ አይደለም። እሺ ትንሽ ጨረቃን እያየን እንቆይ። አይቻልም፣ ነገ ተፈታኝ ስለሆንሽ በጊዜ ነው መተኛት እኮ። ትንሽ 10 ደቂቃ። እሺ 10 ደቂቃ ብቻ። ፍቅር፣ አንቺ ፍቅር፣ ትንሽ ሰዓት ረፍዷል። ትንሽ ይህ ምን ትንሽ ነው እንዴ? ተፈታኝ መሆንሽን ረስተሽው ነው? 10 ደቂቃ ትንሽ። 10 ደቂቃ እንቅልፍ ምንም አያደርግልሽም። እንዴት ምንም አያደርግልኝ? 10 ደቂቃ እኮ ለእንቅልፍ ብዙ ነው። በጥናት ሲሆንስ? ብዙ። በይ በቃ ትንሽ፣ የቀረችዋን 10 ደቂቃ ታጠኛለሽ። ነይ ነይ፣ ተነሽ። ጠፋሁ አይደለ? ፈተና ምናምን በዝቶብኝ ስለነበር ነው። እሺ፣ እኔም እኮ እየተፈተንኩ ነው። ኧረ ዛሬ ጀመራችሁ እና አሪፍ ነው። አሪፍ ነው። ጎበዝ። እንዴት ነሽ? ደህና ነኝ። እናንተ እንዴት ናችሁ? ይኸው እንደምታይኝ ደህና ነን። በኋላ ቤት አለ እንዴ? ስንት ሰዓት? 10 ሰዓት አካባቢ ይመስለኛል። ምን ነው? አይ አሳይመንት ተሰጥቶኝ እሱን እንድታስረዳኝ ፈልጌ ነው። እንዳስረዳሽ ነው ወይስ እንድሰራልሽ? ያው ፕሬዘንቴሽን ስላለው እያስረዳኝ እንድትሰራልኝ ነው የፈለግኩት። እሺ ችግር የለውም መምጣት ትችያለሽ። እሺ በቃ በኋላ እመጣለሁ። እሺ ቻው። ቻው። ሄሎ ሰኒ፣ እንዴት ነሽ?
አሎ ሰላም ነው? በሰላም ነው? በዚህ ሰዓት ምን? ቆይ እንዴት ካንድ ወር በኋላ ነው የሚመጣው ብለሽኛል ነበር እንዴ? እየቀለድሽ አይደለማ? እሺ ነገ ስንት ሰዓት ነው የምትገቢው? ስንት ሰዓት ነው? 10 ሰዓት ነው። አሁን 10 ሰዓት ነው። ከ30 ደቂቃ በኋላ 10 ሰዓት ተኩል ሲል ጠራሻለሁ። ያኔ ምንም ጭቅጭቅ አልፈልግም። እንዴ 30 ደቂቃ ብቻ ፈተና ጨርሼ ይለ ምን አለበት 11 ሰዓት ብታደርግልኝ? እሺ 11 ሰዓት ይሁንሽ። ከ11 ሰዓት ግን 1 ደቂቃ እንዳያልፍ። ስጠራሽ ቶሎ ነው የምትመጪው። እሺ ደሞ ይኸውልሽ አስፋልት እንዳትሻገር እሺ? እዚሁ አካባቢ ተጫውቺ እ በይጃው አረ ቀስ በይ እንዳትወድቂ። ከዚህ በኋላ እንገናኝ ማለት ነው? እንደ በፊቱ ላይሆን ይችላል እንጂ መገናኘታችን እንኳን አይቀርም። ቆይሽ መቼ ነው የምትመለሰው? እኔ እንጃ አላወኩም። እሺ ዝም ብለህ ስትገምት መች የምትሄድ ይመስላል? ይኸውልሽ ማሪ፣ እሷ የፈለገችው ነው ያለ እዚህ ብትቆይ እኛ እንደሆነ መገናኘታችን አይቀርም። በዛ ላይ ደግሞ ከእሷ የምንፈልገውን ነገር ካገኘን የእሷ እዚህ መቆየት ጉዳያችን ላይሆን ይችላል። አንቺ ብቻ ቤትን መምጣት መደወልም አቁሚ። ስትናፍቀኝ ቴክስት አድርግልኝ፣ እኔ እደውልልሻለሁ። እሺ በቃ አፈቅርሻለሁ። ዝናቡ ደግሞ አጉል ሰዓት መዝነብ ጀመረ። ልበሽ እስኪ። ነገ እናትሽ ጋር እንሄዳለን። እሺ። ለምን? ምን ማለት ነው? ለምን ማለት? ባለፈው የመጨረሻሽ ነው ተሰናበቻት። ከዚህ በኋላ እንመጣን ብላኛል ነበር እንዴ? ሱማ ብዬሽ ነበር። ከናፈቀችኝ። አንቺ አልናፈቀችሽ? አልናፈቀችኝ። እንደውም እሷ ጋር ስንሄድ የምናደደው። ለምንድን ነው የምትናደጂው? አንተ እሷ ጋር ስትሄድ ታለቅሳለህ፣ እኔ ደግሞ አንተ ስታለቅስ ማየት አልፈልግም። እኔ እኮ ማለቅሰው ውስጥ ያለውን ጭንቀት ለመርሳት። አንተ እሷ ጋር ስትሄድ ብቻ ነው የምታለቅሰው? እና የት ሂጅ ላልቅስ? ቤተክርስቲያን ስንሄድ ለምን አታለቅስም? እንደውም ቤተክርስቲያን ስታለቅስ እግዚአብሔር እስከ መጨረሻው እንዳታለቅስ ያደርጋል። እሺ በቃ ከዚህ በኋላ አላለቅስ። ፕሮሚስ? አይ ፕሮሚስ።
እንዴት አይነሽ? ምንም አይደለም። አዲስ አበባ ላይ የቤት ኪራይ በጣም ውድ ነው። በዛ ላይ ደግሞ በላክሽልኝ ብር ይሄን ነው መከራየት የምችለው። የላኩልኝ ብር እንደሚያስካውቁ ጨምረሽ ላክልኝ ማለት ትችል ነበር። አዎ፣ ግን ያን ያህል አስፈላጊነቱ ስላልታየኝ ነው። ምን ነው አልወደድሽውም እንዴ? አልጠላሁትም። ይልቅ አሁን ውሃ ካለ ሻወር መውሰድ ፈልጌ ነበር። እንካ። ምንድን ነው? ለአንዳንድ ነገር ይሆናል። አንቺ ከየት አመጣሽ? እቤት ልብስ መግዣ ብለው ሰጥተውኝ ከዛ ላይ ተረፈኝ ነው። አይ አይሆንም፣ እኔ አልቀበልሽ። ለምንድን አይሆንም? በቃ እኔ ያለፈውበትን ብር ማግኘት አልፈልግም። እንደሱ እኮ የሚባለው በጣም የሚያረቁትን ሰው ነው። እኔ እናንተ ደግሞ ከቤተሰብን በላይ ተቀራርበናል አይደል? አይ ቢሆንም አንቺ ተማሪ ነሽ፣ ገንዘቡ ለአንዳንድ ነገር ያስፈልግሻል። ተማሪ ስለሆንኩ ነው ወይንስ ያልሰራበትን መቀበል ስለማትፈልግ? ያልሰራውበትን መቀበል ስለማልፈልግ። ጥሩ፣ እንደዛ ከሆነ ላስጠናኝ ክፍያ አድርገው ሰደ ማለት። እንደውም ከዚህ በኋላ እቤት ነግራቸውና አንተ እያስጠናኝ እንዲከፈል አድርጋለሁ። ተይ ገሊላ፣ የማይመስል ነገር አታውሪ። ምንም የማይመስል ነገር አላወራውም። አሁን ይህን የማትቀበለኝ ከሆነ ግን ሁለተኛ እዚህ ድርሽ አለ። ስለዚህ ተቀበለኝ። ያስ እኔ የምልህ የእህቴ መቃብር ስፍራ ከዚህ ብዙ ይርቃል እንዴ? አይ ትንሽም ይርቃል። በቃ እንደዛ ከሆነ አንድ አፍታ ደርሰን እንመለስ። መቼ? አሁን? አዎ። ምን ነው? አይ አሁን ስለገባሽ ትንሽ እረፍት ብታደርጊ ብዬ አስቤ ነው። እኔ እረፍት የማገኘው የእሷን የመቃብር ስፍራ ሳይ ብቻ ነው። እሺ በቃ እንሂድ። ለምንድን ነው ግን ላስቲክ ቤት ውስጥ የምትኖሩት? የምናስገነባው ቤት እስኪያልቅ። እየቀለድኩ እኮ አይደለም፣ የምሬን ነው። ግልጽ እኮ ነው። መቼም ሰው ካልቸገረው በስተቀር ጎዳና ይወጣል። ቆይ አሁን ቢያቅት ትንሽዬ ቤት ተከራይቶ መኖር ያቅትሃል? ላያቅተኝ ይችላል፣ ግን ደግሞ ለልጄ ብዙ ነገር አጎልባታል። እኔ እኮ ቋሚ ስራ እንኳን የለኝም። በዚህ ሁኔታ ላይ ቤት ተከራይቼ አይደለም ለልጄ ለራሴ እንኳን መሆን አልችልም። ግን እኮ ያንተ ቦታ እዚህ አይደለም። ነፍሷን ይማረውና ልዬም እንደዚህ ነበር የምትል፣ ግን እውነታዊ ነው። የእኔ ትክክለኛ ቦታ ይሄ ነው። ሊ ማለት የፍቅር እናት ነች? እስኪ በእናት ስለ እሷ በደንብ ንገረኝ። ስለ እሷ ምን ልንገርሽ? እኔ እንጃ። ደስ ያለህን። ተይ ይቅርብሽ። እኔ ስለ እሷ መናገር ከጀመርኩ አላቆም። ችግር የለውም ንገረ። እሺ። እኔ ምን ቸገረኝ? እኔና ልዬ የተዋወቅ ነው
ግን ደሞ አቃተኝ ብዬ ማቆም አልችልም። የኔ ድጋፍና ክትትል የሚያስፈልጋት ልጅ አለች። ለሷ ማድረግ የሚገባኝ ሩቡን እንኳን ያደረኩላት እንዳልሆነ አውቃለሁ። በኔ ደካማነት ምክንያት ልጅን ያሰቃዩዋት ራሷን የከፈለችላት ልጅዋን በዚህ መልኩ ያሳደኳት እንደሆነ ብታቅ ምን ልትል ትችላለች ብዬ ሳስብ እኔ በራሴ በጣም ነው ማፍረው። በጣም ቆይ እንዴት እንደዚህ ታስባለህ? አንተኮ በጣም ጠንካራ ሰው ነህ። እርግጠኛ ነኝ አንተ ላይ ደረሰው ሌላ ሰው ላይ ቢደርስ ኖሮ አንተ በተቋቋምከው ልክ ሊቋቋም አይችልም። እኔም እኮ ተቋቋምኩት ማለት አይቻልም። አንቺ ቀላል ነው ብለሽ የምታስቢውን እኮ የቤት ክራይ መክፈል ባለመቻሌ እኮ ነው ይኸው እዚህ ላስቲክ ቤት ውስጥ እያኖርኳት ያለሁት። እኮ አሁን ሁሉም ነገር እኮ መስተካከል ይችላል። ብቻ አንተ ለመለወጥ ራስን አሳምን። አባዬ ምን ሆነህ ነው የምታለቅሰው? ኧረ እኔ አላለቅስኩም። አልቀሳን አይቻለሁ። ውይ በቃ አረጀሽ ማለት ነው። እንዴት? አይንሽ የተሳሳተ መረጃ እየሰጠሽ ነው። አልተሳሳትኩም አይቻለሁ። ካላመንክ ከሌላ መጠየቅ እንችላለን። እያለቀሳል ነበር መቼ አሁን? ኧረ አላለቀሰም። አንቺ ሙሸት ጀመርሽ። ኧረ እኔ አልወሸሁሽም። ቆይ ደግሞ አንቺ ከመቼ ጀምሮ ነው እኔ ሰላም ሳትይ ወሬ ማውራት የጀመርሽ? እኔ ምልሽ ማሪ፣ የሆነ ጥያቄ ልጠይቅሽ። ጠይቀኝ። ምንድን ነው? እህትሽ ሞተችው በአንቺ ምክንያት ነው እንዴ? እንዴት እንደዚህ አይነት ጥያቄ ልጠይቀኝ ይቻልክ? እኔ እንጃ፣ ግን ሁኔታሽን ሳይ የሆነ የሚጸጽትሽ ነገር ያለ ይመስለኛል። ልክ ነህ። የሚጸጥተኝ ነገር አለ። ግን የሚጸጥተኝ ነገር የእህቴ ሞት ምክንያት ስለሆንኩኝ ሳይሆን ማስቀረት እየቻልኩኝ ማስቀረት ባለመቻል ነው። ምንድን ነው ማስቀረት እየቻልሽ ማስቀረት ያልቻልሽው ነገር? ያንን ብጣሽ አምጣ። ምን ነው እንቅልፍሽ መጣ? ቆይ እንድጨርስ እናንተኛለን። ምን እየሰራህ ነው? እባክሽ ሱሪ ኪሱ ተቀደደና እሱን እየሰፋው። ከተቀደደ አጠለው። ከዛ ምን ልልበስ? ሌላ ገዛ። ስታይ ምን ነው ሀብታም የሚመስለው? ሱሪ ለመግዛት ሀብታም መሆን ያስፈልጋል እንዴ? እና ምንድን ነው የሚያስፈልገው? ትንሽ ብር ነው። ትንሽ ብር የሚሆነው ለነሱ ነው፣ ለኛ ትንሹን ብዙ ሆኖብናል። ቆይ ስንት ብር ነው? እኔ እንጃ። እኔ ሱሪ ከገዛው በጣም ቆይቻለሁ፣ ግን ምናልባት 1000 ብር። ለአንድ ሺህ ብር ነው? በቃ እኔ እገዛለሁ። እሺ የኔ አንበሳ፣ መቼም ልብ አይሞት። መች ቀለድኩ፣ እኔ እኮ አምሬን ነው። እና እኔስ ምን አልኩ? ወይ ወዴት ነው እየሄድን ያለ? እዛን ድረስ ላስታዩ ታውቃለህ። ይኸውልሽ እኔን ሰርፕራይዝ ለማድረግ አስበሽ ከሆነ እኔ በዚህ ሰዓት ምንም አይነት ነገር ሰርፕራይዝ አያደርገኝም። እንደውም እኔን ለማስደሰት ብለሽ ያደረግሽው ነገር ይበልጥ ነው የሚያናደኝ። ስለዚህ ዝም ብለሽ ንገሪኝ። እሺ በቃ ስራ አግኝቼ የለም። የምን ስራ ማለቴ? ምን አይነት ስራ? ባለፈው ስለ ፍቅርና ስትነግረኝ ሹፌሯ እንደነበርክ ነግረኸኛል። እና ያው መንጃ ፍቃድ ይኖራል ብዬ ስላሰብኩ ላጎቴ ስራ እንዲፈልግልህ ጠየቅኩት። እና አሁን ወደምንሄድበት ሰውዬ የእሱን ስልክ ሰጠኝ። እና ደስ አይልም?
ልጅ ምን እንደተፈጠረ ታስረጂኝ ትቻለሽ? ምን ስታደርጊ ነበር ያየሽ? እንዳታለቅሽ እንዳታለቅሽ፣ እኔ ለቅሶ አልፈልግም። እሺ አሁን የምጠይቅሽን ጥያቄ ብቻ በትክክል መልሽ። ቆይ እኔ ምን አግዱዬብሽ ነው ልመና የጀመርሽው? ምን አጎደልኩብሽ? እኔ ላንቺ ብዬ አይደል እንዴ ያለንኩትን እየሆንኩ ያለሁት? ተናገር እንጂ ምን ዝም ትያለሽ? ምንድን ነው ያጎደልኩብሽ? እባክህ በቃ ተረጋጋ። ይህን እያየሁ እንዴት ብዬ ነው የምረጋጋው? እኔ እኮ ልጄን ጥሩ አድርጌ እንዳሳደግኳት ነው የማውቀው። እሷ ግን በሌሎች የምጠላውን ነገር ተደብቃ ስታደርግ አገኘኋት። ዛሬ ፈጣሪ ብሎ አገናኘን እንጂ ይህንን አስነዋሪ ድርጊት ስትቀል እንዳደረገች በምን አውቃለሁ? ዝም በይ፣ ምንም ነገር እንዳትናገር። ፍቅር ሙች ላይ አንድም ቀን እንደዚህ አይነት አስነዋሪ ነገር ታደርጊያለሽ ብዬ አስቤ አላውቅም ነበር። አንቺ ግን አባዬ አልተኛም እንዴ? አልተኛም፣ እኔ ትንሽ ቆያለሁ። አንቺ ተኝ አባዬ። እሺ ይቅርታ፣ ግን እኮ ለአንተ ብዬ ነው የለመንኩት። ማታ ሱሪ መግዣ ወጣው ብለ የተቀደደውን ሱሪ ስሰፋ አይቼ እኮ ነው የለመንኩት። እና እኔ ታዲያ ለምኝልኝ ብዬሻለሁ? ደግሞ ስላልፈለግኩ ነው እንጂ እኔ መግዛት አቅቶኝ ነው እንዴ? እሱማ አቅም ስለሌለኝ አልገዛም አልከኝ እኮ። እና ብልሽስ? አንቺ ምን አገባሽ? እንዴት አያገባኝም? አባቴ አይደለህ እንዴ? የእኔ ልብስ እንኳን እንዳይቆሽሽ እየተጨነክልኝ ለራስ ሱሪ መግዣተ እየሰፋ ስትጠቀም እንዴት ነው ማያገባኝ? ለእኔ ብለህ ሁሉንም ነገር እንደምትተው በደንብ ነው ማውቀው። እራት እንኳን ልንበላ ብለን ምግቡ ለሁለታችን የማይበቃ ከሆነ የሸጠ ግቢያለሁ እንደምትል አውቃለሁ። ታዲያ ለአንተ ካላሰብኩ ለማን ላስብ? እዚህ ምድር ላይ እኮ ከአንተ ውጪ ማንም የለኝም። ሄሎ ሄሎ፣ የኔ ማር እንዴት ነሽልኝ? ደግሞ ዛሬ ከየት ተገኘህ? እኔ እኮ ስልኬ ጠፋብህ መስሎኝ። አረ ነገር መበላት ተጀመረ ደግሞ? እኔ ነገር አልበላሁም፣ እውነታውን ነው። እሺ ይሁንልሽ። የት ሆነሽ ነው? ወደ ሰፈር እየገባሁ ነው። እና እንገናኝ። አንተ የት ነህ? እኔም ወደ እናንተ ሰፈር አካባቢ ነኝ። በቃ እንደዛ ከሆነ እኛ ሰፈር ያለው መናፈሻ እንገናኝ። እሺ በቃ አፍጥኝ። በጣም ነበር የናፈቅሽ። ወገኛ አልቀረብኝ። የምሬን እኮ ነው። ለዛ ነዋ በሳምንት ያገኘ። እሱንም አምነንበት የገባንበት ጉዳይ ነው። ዲያስፖራ ተመልሳ እስክትሄድ ድረስ በተገኘው አጋጣሚ መገናኘት ነው እንጂ እንደ በፊቱ ቶሎ ቶሎ መገናኘት የለም። እሺ ደበለክ። እንደፈለግካት በይ ማር። እና ምን ልበል? አምነሽበት እንጂ ተገደሽ አይደለም። እኔ አላመንኩበትም። ይቅርብን ስል ብር ያስፈልገናል ብለህ ያልከው አንተ ነህ እኮ። ቢያንስ ተስማምተን ነው የጀመርነው። ስለዚህ እስክንጨርስ መታገስ አለብን። እሺ አልኩህ እኮ። ስጀምር ለውጥ ለማላመጣበት ነገር የተከራከርኩ ጊዜ መፍጨት አልፈልግም። ልክ ነሽ። ዛሬ በስንት ጊዜ የተገኘውን ውድ ጊዜያችንን ላግባብ እንጠቀም። ዛሬ አብረን ነው የምንለው። አንበሳ አንበሳ ይልቅም ሁሉንም ትምህርት ነው የደፈንኩት ስል አንበሳ ትለኛለህ? እና ምን ልበልሽ? አንበሲት ስጦታዬስ? የምን ስጦታ? የምን ስጦታ? ጭራሽ ረስተኸዋል? ይኸውልሽ ረስቼው እኮ አይደለም፣ ግን መግዣ ብር አጣው። ችግር የለውም ግን ይኸውልሽ፣ ከየትም ፈላልጌም ቢሆን እገዛልሻለሁ። እሺ በቃ ሽታው። ለምን ተናደሽብኝ ነው እንደዚህ የምትይው? አልተናደርኩበት። ሲጀመር እኔ አሻንጉሊት ምን ይሰራል? ህፃን አይደለም። የምርሽን ነው ግን እንደዚህ የምትይ?
እሺ በቃ ደሽልማት እንዲሆንሽ ጉንጭሽን ልሳምሽ። አህ ሄሎ ሄሎ ኢፊ የት ደህና አለው? ምን ነው ፈለክሽ? አሁን ይሄ ጥያቄ ነኝ የሚጠየቅ ነው? ለምዶብኝ ነው ይቅርታ። እሺ አሁን የት ነህ? ሰፈር አካባቢ ነኝ። ስለዚህ ና በቃ። እሺ እመጣለሁ። ቶሎ በል ብዙ እንዳታስጠብቀኝ። እሺ በይ ግቢና ዩኒፎርምሽን ቀይር። አራራ አባትና ልጅ ቆይ ዛሬ እንደምን እየተፈጠረው? አይሽ አሻንጉሊ ገዛልኝ አምር ወይ በጣም ነው የሚያምረው። ፈድልሽ ምን ነው ቀናሽ? አውቀናው በዛ አይነቱማ የሚጣበልም ብሎ ምትቀ ማናስ ደሞ ሚጣ ኳስ ቀንቻት እንጂ። አረ አንቺ ቀስ በይ ቀስ ብላ መሮት ትወዳለች። የኔ ማር በጣም ነው ምስገርመውሽ። ምን ነው ምን አጠፋው? እኔ ከዛዚህ ድረስ አንተን ብዬ መጥቻ አንተ ጥላይን ትዞራለህ? አረ እንደሱ አይደለም። የነማዘር እኔ በጉዳይ እኮ ለማስተርስ እንጂ እሱ ነገር አሁንም አላለቀም እንዴ? እኔ ሳይጨርስ ያልቃል ብለሽ ነው? አሁን ደሞ ምን ቀረ? መቼ ቤት ወደ ተከፍሏል? ጨራሽ ለቤት ወደ ሳት ብለው ሌላም ብር ተበድሯል። ምን እንደማደርጉላ ግራብት። ስንት ነው የሚያስፈልግ? ቁጥር የለም። ወደ 150 ሺህ መቀለዚ ነው ማለት? ችግሬ ነው የሚሰጣው። አይ እንደሱ ለምን ሲባል ከታ መጫወት ሲጀምር ባይኖረኝ ልስጥሃል አለ። ሲቀጥል ደግሞ እኔ እናንተ ፍቅረኛሞች ነን። ያንተ ችግር የኔ፣ የኔ ችግር ደግሞ ያንተ ነው። ልክልሽ። ግን ብድር ነው። ነገራቶች ሲስተካከሉልኝ ግን መልስልሻለሁ። እሱም እንደፈለክ። እሺ በቃ ነገ ታስገቢልኛለሽ? እሺ። ትላንት የተፈጠረው ነገር ፕሮግራማችንን አላበላሸብን አይደል? አዎ በጣም ይቅርታ። ችግር የለውም። ለዛሬ ቀጠሮ አስይዣለሁ። እንሄዳለን አይደል? የቴ በመንጃ ፍቃድ ስራ አለ ምናምን ያልሽበት ቦታ ነው? አይ እኔ እዛ መሄድ አልፈልግም። ለምን? በቃ እኔ አሁን ላይ ከሊጋ ያሳለፍኩት የፍቅር ጊዜን የሚያስታውሰኝ ነገር ውስጥ መግባት አልፈልግም። እኔ መኪና መንዳት የጀመርኩትም መኪና መንዳት ያቆምኩትም ከሊጋ ነው። እኔና እሷ አብዛኛው የፍቅር ታሪክ የተጻፈው መኪና ውስጥ ነው። ወዴት ልትሄድ ነው? ሊጋ ናፈቀች። እሺ ጠብቀኝ በቃ አብረን እንሂድ። እና በዚህ ሰዓት ከምን እንሂድ? ነገ ብንሄድ አይሻልም? ለያት ይፈልኩት አሁን። አንተ ካልፈልክ ለምን ይርት ይችላል?
አታቀጥቅጥ አረብሻት አት አው አት እንዴ ነሽ እኔ ቅመም ወይ እንዴ ነሽ ላለው እንዴ ተቀብረሽ ያየው ወጥ እንዴ ነው እ የለመርሽ ነው ለመርሽ እ ልየንስ እንዴት አገኘሻት ደስ ትላለቻ አ አ ደስ ትላለቻ ልዬ ልጅ እንግዲህ ይቺ መሰለች ልጅ ነው መጠበቅ ያቃተኝ ለነገሩ አንቺንስ መቼ ጠበኩሽ መች ጠበኩሽ ለምንድን ነው ግን እኔ ያስኩት ነገር የማይበረክትልኝ ቅመሜ ዝም ብዬ ሳስበው ግን እናንተ ጋር ብመጣ ይሻል እኔ እዚህ ያለው ነገር ደብሮኛል እባክሽ አዎ ደግሞ ብዙ ፕሮሰስ አይፈጅም አይደል እንደ አሜሪካ ምናምን አንድ ገመድ በቂ ነው አለው አንድ ገመድ ግን ይኸውልሽ መጀመሪያ እናትሽን ላስፈቅድ እና እሷ ከፈቀደች እመጣለሁ እሺ አልቆይም ቶሎ ነው የምመጣው መጣው እናትሽን ላስፈቅድ ማሪሙች እኔ ሀሳብ አይደለም እሷ ሀሳብ ነው እሷ ሀሳብ ነው ማሪ እውነት ናፍቂያታለሁ ማለት ነው እባክሽ ፍቀጅልኝና ልምጣ ፍቀጅልኝ ልምጣ ማሪ እሺ በይኝ እባክሽ ደግሞ እኔ እዚህ ያለው ነገር በቃ በጣም ከብዶኛል ማሪ ልምጣ እኔ በቃ እናንተ ጋር መምጣት ነው የምፈልገው እኔ እናንተ ጋር መጥቼ በፍቅር አብሬያችሁ መኖር ነው የምፈልገው እሺ በይኝ የእኔ ማር እሺ በይኝ ፍቅር እሺ አልሽ ሻለች እኔ ማሬ በቃ መጣው አልቆይም እሺ ኦ ሰበርኩብሽ ማሬ መጣው እሺ በቃ አልቆይ ቆሎ መጣለሁ ተከትል አድራሻውን አየኸው? አዎ ግን እሱ ገና ወደ ቤት አልሄደም። ቅድም ካየናት ልጅ ጋር እዛው መቃብር ስፍራ አንድ መናፈሻ አለ። እዛው ውስጥ ናቸው ያሉት። እና ለምን አድራሻውን ሳታየው መጣ? ለሱ ችግር የለውም የሚከታተላቸው ሰው አዘጋጅቻለሁ። እሺ ግን የጉዳዩን አሳሳቢነት በደንብ ንገረው። እሺ እሺ ነግረዋለሁ። አሁን ነው። እሺ እሺ የቀድሞ አልሽ ማለች ማለት የት ነው የምትተዋወቁት? የልዬ የት ነች?
ልጄን ከተዋወቅኩበት ጊዜ ጀምሮ እሷን በሞት እስከተነጠቅኩበት ጊዜ ድረስ ሰላሜን ስትነሳኝ ነበረች ሴት ነው። በምን ምክንያት? እሱ ስለእቷ አስባ ነበር። ግን የእሷ ጣልቃ ገብነት በጣም ብዙ ነገር ነው ያበላሽ። በጣም ብዙ ነገር። ለምሳሌ ምን? ምን ነገርሽ? ምን ሰዋል? ከመጀመሪያውም ለቤተሰቦቿ የማይሆን ነገር ተናግራ ልጄ ከቤት እንድጠፋ ያደረገቻት እሷ ነች። ከዛ ደግሞ መልሳ እንደምንም ማግባብታ ወደ ቤት እንድትመለስ ካደረገቻት በኋላ ጽንሱ ቢወርድ በመድኃኒት ሞከረቻት። ያ ሁሉ አልበቃ ብሏት ልጄ ከወለደች በኋላ ልጄን አፍና ልትገላ ስትል እኔ ደርሼ ነው ያዳንኳት። ያን ጊዜ ልያ በሕይወት ነበረች? አዎ። ልጄ የሞተችው ፍቅር ከተወለደች ከሶስት ቀን በኋላ ነው። ስለዚህ በወሊድ ምክንያት አይደለም የሞተችው ማለት ነው? አይ ያው ኬዙ ይያዛል። ልጄ ስትወልድ በጣም ብዙ ደም ፈሷት ነበር። ሶስት ቀንም የቆየችው በብዙ ርብርብ እና በዛ ሁኔታ ውስጥ ሆና ነው ፍቅር ልትገላት የነበረው። እህቴን እንደዛ ሆና ሳያት ራሴ መቆጣጠር አቃተኝ። ለአንድ ደቂቃ ላይ የከፈለችው መስዋዕትነት አናደደኝ። ከዛስ በኋላ ምንድን ነው የሆነው? ያ መሽገር ልጁን ይዞ ጠፋ። እኔማ ጥሩ ሰው መስዬ ቀርቤ አዘናግቼ ልጁን ልወስድበት ነበር ሀሳቤ። እና ከሰባት ዓመት በኋላ ለመጀመሪያ ጊዜ ነው የተገናኛችሁት? አዎ። ከእህቴ ሞት በኋላ እዚህ መኖር ስለከበደኝ ጠቅልዬ ወደ አሜሪካ ሄድኩኝ። በሰባት ዓመት ውስጥ ሁለት ጊዜ ነው የመጣሁት። ከአንተ ጋር የተዋወቀን ጊዜና አሁን። እና ሻው ምንድን ነው ቅልሽ? በእርግጠኝነት ጥሩ ነገር አታስብ። ስለዚህ ከዚህ በኋላ መጠንቀቅ ይኖርብናል። እኔም እኮ እሱን ብዬ ነው ቀጥታ ወደ ቤት ከመሄድ ወደዚህ መምጣት ይሻላል ብዬ ነው። ትንሽ ሁኔታዋን እንየውና ከዛ እንሄዳለን። ከዛም ውጭ ግን መጠንቀቅ ይኖርብናል። እኔ እንደውም ቢያንስ ለትንሽ ጊዜ ፍቅር ወደ ትምህርት ቤት ባትሄድ ጥሩ ይመስለኛል። ያን ያህል እንኳን መፍራት የለብን። ይህ እኮ መፍራት አይደለም፣ ጥንቃቄ ነው። እስኪ እሺ፣ እናስብበታለን። እዛ ሁንና አዲስ ነገር ካለ ደውዬ አሳውቃለሁ። እሺ? ይችላል። ምን አለ? በሚያሳዝን ሁኔታ አማችሽና ልጅሽ ጎዳና ተዳዳሪ ሆኑ። ምን? የምርህን ነው የምታወራው? አዎ፣ ላስቲክ ቤት ውስጥ ነው የሚኖሩት። እኔ እህቴ ላደረጋት ነገር የሚገባውን ቅጣት ሳልሰጠው ላለሁ? ለካ ፈጣሪ ቀድሞ ቀጥቶልኛል። አረ ችግር የለም። እንኪ ልበሽ። እኔ እንደሆነ ብርዱን ለምጄዋል። እኔ የምልህ የቤቱን ነገር እያሰብክበት ነው? ማሰብ ብቻ ምን ዋጋ አለው አቅም ከሌለ። እኔም ደግሞ ከቤተሰቦች እውቅና ውጭ ምንም ነገር ማድረግ ስለማልችል ነው እስካሁን ድረስ ዝም ያልኩ። ሲጀመር እኔ እንደዚህ አይነት ነገር እንደማልፈልግ ታውቂያለሽ። አዎ፣ ግን ደግሞ ከዚህ ውጭ ሌላ ምንም አማራጭ የለንም። ማለት አሁን ምን አዲስ ነገር መጣ? የልሂት እሷ በእንደዚህ አይነት ሁኔታ ካገኘቻችሁ በቀላሉ ነው የምታጠቃችሁ። አረ አንቺ ልጅ ርሻት። በቃ ባለፈው ስለ እሷ ከነገርከኝ በኋላ እንዴት አድርጌ ነው የምረሳት? አይ እንደዚህማ ማሰብ የለብሽም። ሰባት ዓመት ሙሉ ትታኝ አልነበር እንዴ? እሱማ ስለ ጠፋህባት ነው። ቢሆንም የበፊቷ ሰናይት ብትሆን ጠፋብኝ ብላ ዝም አትልም ነበር።
እሺ አሁን ቤት ተከራይቼ መውጣት አልፈልግም እዚህ ነው መኖር የምፈልገው ይልከኝ ነው በራሴ መከራየት እስክችል ድረስ አው የተወሰነ በደላ ነው መመንዘር አይከብድ ማለት አረ አይከብድ ይሄው አመሰግናለሁ ደግሞ የራስ ወይ መሰገንም ለነገሩ ልክሽ የራስ ወይ እንዲልምሳ እንደዚህ ብቻ ሌላውንማ ስምልስ እሺ ግን እንዳትቆይ አራድቆይ አርሽ መመለስ ብቻ ነው ስትመለስ ስለዛ ምሽ ጋር አንዳንድ ነገሮች እናወራለን ከፍተሽ ኬት አመጣው ኬት ይመስልሻል ተቀበላት ማለት ይሄ ሁሉ ብር አምና ሰጠች እኔ እኮ ነኝ ልጁ በጣም ይገርማል አሁን ስራን ጨርስክ ማለት ነው ከዚህ በኋላ ትሄድ ማለት ነው አይደል ሳጋ አረ ሄዳለሁ ይሄ እኮ ጅማሪ ነው ዋናው መች ተነካና በቃ ዋናውን ተውና ይሄ በቃል ይሄ መች ይበቃናል ያውን ላይ ሆንኩት ለዚህ ብቻ ነው አንይ ስለብሩ አይደለም ይያወራ ያለሁት በቃ ይሄ ነገር ይብቃ ከፈለክ ይሄን ብር መልስላት ብቻ አንይ ከዚህ በኋላ ሰው ጋር እንድትሄድ አልፈልግም አሁን ሰዓት ነው የሚፈልገው አንተም ብቻ ሲጀመር በተሳሳተ መንገድ የመጣ ብር ለኔም ላንተም አይጠቅም አረ ማሪ በዚህ ጉዳይ ስንቴ ነው የምንጨቃጨቀው ይሄ ሁላ ደክመ በባዶ እንድንወጣ ነው የምር ነው የምታፈቅረኝና በፍቅራችን እምነት ካለ ይሄን ነገር አቁም አዝናለሁ ማሪ አልችልም አትችልም ነው ወይስ አፈልግ ይሄ ሁሉ ጊዜ ማለፍቼ በባዶ መውጣት አልፈልግም ስለዚህ ከኔ ገንዘብ ይመርጣል ማለት ነው ይሄ ማለት እኔ ገንዘብን ያህል እንኳን ላንተ ጥቅም የለኝም ማለት ነው በጣም ጥሩ እስከዛሬ ለነበረን ቆይታ በጣም አመሰግናለሁ ከዚህ በኋላ ህይወት ላይ የመጣው አረብሽ አረ ማሪ ትንሽ እንኳን ልትረጅ ሞክሪ ምንም አልረዳህም እንደምትለው የምትወደኝ ከሆነ እስከ ማታ ጊዜ ሰጥቻለሁ ካልመጣ ግን ከዚህ በኋላ ህይወት የለም እኔ ልጅ መቀመጥ ሰለችሻል? እንግዲህ እሷ ናት የእንቅስቃሴ ገደብ ይጣለችብሽ። ለምንድን ነው የተመየደው ማልችለው? ያው ከኛ ጋር ጊዜ እንድታሳልፊ ብዬ ነው። ምን ነው ደስ አላለሽ? አዎ በጣም ነው የሚደብረው። ግን እኮ ደስ እንዲልሽ ማድረግ እንችላለን። እንዴት? ለምን ሽርሽራ እንሂድ? ለምርሽ ነው? አዎ። ነው ወይ ሲነን ማትፈልጊ? አረ እፈልጋለሁ። አባትዮስ ምንድን አሰብ?
እነሆ ዴድላይን ከመድረሱ በፊት ሰፈርሽ ከተፈ በለኝ። የት ነሽ? አቤት ነኝ። በዚህ ሰዓት እየተሆናለሁ። በቃ ወደ ሰፈርሽ እየመጣሁ ስለሆነ ወጥሽ ተበቂ። በዚህ ሰዓት እንዴት ወጣለሁ? ነገ እናወራለን። ኖ ኖ ኖ ዛሬ ነው የመጨረሻ ቀን። ስለዚህ ሁሉንም ነገር ዛሬ ነው የምንጨርሰው። ስመጣ ላግኝሽና በሩን ነው ማንኳኳው። ሃኒሙች እሺ፣ የት ነው? ማንኳኳት ነው የቀረኝ። በርሽ ላይ ልደርስ ነው። እሺ፣ ወጥቻለሁ። በመጨረሻም የገቢ ምንጫችን ደወለች። ሄሎ፣ አካውንታችን ማን ነው? ፍቅረኛችን? ምን አካውንታችን ነው ያልከው? ማ እኔ? አረ ምን በወጣኝ። እሺ፣ አሁን የት ነህ? አለው የህይወቴን መስመር ለማቃናት ጉዞ ላይ ነው። ማለትማ ለገንዘብ ብዬ ያሳዘንኳን ፍቅረኛ ከገንዘቡ አንቺ ትበልጫለሽ ብዬ ይቅርታ ልጠይቃት ነው። ግን እኮ ለትዳር ፍቅር ብቻ በቂ አይደለም ብዬ ነበር እኔ። ግን እሷ ግን ከሚሊዮኖች ፍቅር ይበልጣል አለች። ትሰማኛለህ? አሁን ይህን የጅል ተረትህን ተውና ሚሊዮን ብር የምትፈልግ ከሆነ ቀጥ ብለህ እኔ ጋር ና ቶሎ። ሄሎ ማሬ፣ ቆሜ እየጠበኩህ እኮ ነው። ቆየ። አጠብቂው፣ አይመጣም። ሀኒ ነች። ከአንቺ ገንዘብ አስበልጦ ሄዷል ብያት። ሰማሽው ወይስ ልድገምልሽ? ድገሚላት። ድንቆሮ ነገር ነች። አሰማ። ምን በላሁን? ተነስ፣ ውስጥ ግባ። ስለ ሚሊዮኖቹ ምስሎም ነው። ጠዋት አይሻል? ደግሞ ጠዋት ይረሳል ብለሽ እንዳትሳሳች። ችግር የለውም፣ አረሳው። ተነስ። ምንድን ነው? ለምንድን ያሰርሽኝ? ምን ልታደርጊ ነው? የምፈልገውን ነገር ከሰጠኝ ምንም አላደርግም። ቆይ ምንድን ነው ከኔ የምትፈልጊው? ትናንት የሰጠው ወንበር በዚህ ሰዓት ከየትም አላመጣው። ለቤተሰቦች ዕዳ እንድከፍልበት ነው የሰጠሽ? አዎ፣ የቤተሰቦችን ዕዳ እንድከፍልበት ነው የሰጠው። ግን ቤተሰቦች ሀና እንደሆነች አላውቅም ነበር። ምን ምን ነው የምደርስብህ አልመሰለህም ነበር? ለማንኛውም አሁን ክፉ ደግ ሳናወራ ገንዘቡን የት እንዳደረከው ተናገር። አሁን ብሩ እጄ ላይ የለም፣ ተጠቅሜበታል። አረ ተጠቅመህበታል? ስለዚህ የሰውን ገንዘብ ያላግባብ በመጠቀምህ ምክንያት እነዚህ ሁለት ሰዎች የሚገባን ቅጣት ይሰጠዋል። እሺ፣ ነግራችኋለሁ። አዎ፣ እንደዚህ ስንስማማ ነው የሚያምርብን። ሌላው ደግሞ ያ መዥገር የት እንዳለ የት እንደሚኖር ሙሉ አድራሻውን ለእነሱ ትነግራቸዋለህ ማለት ነው። ተስማማን? እሺ፣ ነግራችኋለሁ። ምን መሰላችሁ እንድታደርጉልኝ የምፈልገው ነገር፣ መጀመሪያ እሱ የሚወስዳችሁ ቦታ ትሄዱና ገንዘቡን ከደበቀበት ቦታ
አውጥቶ እንዲሰጣችሁ ታደርጋላችሁ። ግን ይሄን ስታደርጉ በጣም በጥንቃቄ መሆን አለበት። አንተ በደንብ ተከታተል ወይ? የማይሆን ነገር አደርጋለሁ ካለ ወዲያውኑ እርምጃ ወስዱበት። ከዛም ይወስዳችሁ አንድ ቦታ አለ። እዛ ሄዳችሁ ደግሞ ልጅ ይዛችሁ ነው የምትመጣለች። ልጅ? አዎ ልጅ። አንድ ላስቲክ ቤት ውስጥ የሚኖር አባትና የ7 አመት ልጅ አለ። እንድታደርጉልኝ የምፈልገው ነገር አባትየውን ቅጥቅጥ ታደርጉና ልጅቷን ይዛችሁ ነው የምትመጣላችሁ። አይከብድማ? ሰውዬው የምፈልገውን ነገር ከሰጠን በኋላ እናስወግደው? ማስወግድ አይደለም፣ እንዳይሞት እንዳሽር አርገ ቅጥቅጥ አርጋችሁ ስብርብር አርጉልኝ። ተግባባ? አሁን አንድ ሰነድ ሁሉ ነገር ከቁጥጥራችን ውጭ ሆኗል። ምን?
ልብሽም እንደተፈጠረ ልታስረጅኝ ትችያለሽ? ምን ስታደርጊ ነበር ያየሁሽ? እንዳታለቅሽ እንዳታለቅሽ፣ እኔ ለቅሶ አልፈልግም። እሺ፣ አሁን የምጠይቅሽን ጥያቄ ብቻ በትክክል መልሽ። ቆይ እኔ ምን አጉድዬብሽ ነው ልመና የጀመርሽው? ምን አጎደልኩብሽ? እኔ ላንቺ ብዬ አይደል እንዴ ያለንኩትን እየሆንኩ ያለሁት? ተናገር እንጂ ምን ዝም ትያለሽ? ምንድን ነው ያጎደልኩብሽ? እባክህ በቃ ተረጋጋ። ይህን እያየሁ እንዴት ብዬ ነው የምረጋጋው? እኔ እኮ ልጄን ጥሩ አድርጌ እንዳሳደግኳት ነው የማውቀው። እሷ ግን በሌሎች የምጠላውን ነገር ተደብቃ ስታደርግ አገኟት። ዛሬ ፈጣሪ ብሎ አገናኘን እንጂ ይህንን አስነዋሪ ድርጊት ስትቀል እንዳደረገች በምን አውቃለሁ? በምን አውቃለሁ? እኔ ዝም በይ፣ ምንም ነገር እንዳትናገር። ፍቅር ሙች ላይ አንድም ቀን እንደዚህ አይነት አስነዋሪ ነገር ታደርጊያለሽ ብዬ አስቤ አላውቅም ነበር። እቺ ግን አባዬ አልተኛም እንዴ? አልተኛም፣ እኔ ትንሽ ቆያለሁ። አንቺ ተኝ አባዬ። እሺ ይቅርታ፣ ግን እኮ ለአንተ ብዬ ነው የለመንኩት። ማታ ሱሪ መግዣ ወጣው ብለህ የተቀደደውን ሱሪ ስሰፋ አይቼ እኮ ነው የለመንኩት። እና እኔ ታዲያ ለምኝልኝ ብዬሻለሁ? ደግሞ ስላልፈለግኩ ነው እንጂ እኔ መግዛት አቅቶኝ ነው እንዴ? እሱማ አቅም ስለሌለኝ አልገዛም አልከኝ እኮ። እና ብልሽስ? አንቺ ምን አገባሽ? እንዴት አያገባኝም? አባቴ አይደለህ እንዴ? የእኔ ልብስ እንኳን እንዳይቆሽሽ እየተጨነክልኝ ለራስ ሱሪ መግዣተ እየሰፋ ስትጠቀም እንዴት ነው ማያገባኝ? ለእኔ ብለህ ሁሉንም ነገር እንደምትተው በደንብ ነው ማውቀው። እራት እንኳን ልንበላ ብለን ምግቡ ለሁለታችን የማይበቃ ከሆነ የሸጠ ግብ ያለው እንደምትል አውቃለሁ። ታዲያ ለአንተ ካላሰብኩ ለማን ላስብ? እዚህ ምድር ላይ እኮ ከአንተ ውጪ ማንም የለኝም። እሺ፣ ፈተና እንዴት ነበር ዛሬ? በጣም አሪፍ ነበር። መቼም ሁሉንም ፈተና ትደፍኛለሽ አይደል? አዎ፣ አንተ ቃል የገባልኝ ስጦታ ትሰጠኛለህ። እኔ ደግሞ ምንድን ነው ቃል የገባሁልሽ? ጥሩ ውጤት ካመጣሽ አሻንጉሊት እገዛልሻለሁ ያልከኝ ረሳሁ እንዴ? እሱማ አልረሳሁትም። አንቺ ብቻ ጥሩ ውጤት ለማምጣት ያብቃሽ። የምትፈልጊውን አሻንጉሊት ነው የምገዛልሽ። እሺ? እሺ፣ ግን የነገው ፈተና ስለሚከብድኝ ማታ ታስጠናኛለህ። አይ ማታማ አይሆንም፣ መብራት ስለሚያስቸግረን በጊዜ ነው መጀመር ያለብን። አይ እኔ ማታ ነው የምፈልገው። ለምን? እኔ ማታ ነዋ ደስ የሚለኝ። ታዲያ ምን አስጠናኝ ትያለሽ? በግልጽ ጨዋታን የፈለግኩት አትይም እንዴ? ማርያምን፣ ጨዋታ ፈልጌ አይደለም፣ የምሬን ነው። እሺ በቃ አስጠናሽ።
ሄሎ። የምን ችግር? ምን ማለት? ቤት በኩል ጠፋው አይደለ? ፈተና ምናምን በስቶብኝ ስለነበር ነው። እሺ፣ እኔም እኮ እየተፈተንኩ ነው። አረ ዛሬ ጀመራችሁ? እና አሪፍ ነው። አሪፍ ነው። ጎበዝ። እንዴት ነሽ? ደህና ነኝ። እናንተ እንዴት ናችሁ? ይኸው እንደምታይ ደህና ነን። በኋላ ቤት አለ እንዴ? ስንት ሰዓት? 10 ሰዓት አካባቢ ይመስለኛል። ምን ነው? አይ አሳይመንት ተሰጥቶኝ እሱን እንድታስረዳኝ ፈልጌ ነው። እንዳስረዳሽ ነው ወይስ እንድሰራልሽ? ያው ፕሬዘንቴሽን ስላለው እያስረዳኝ እንድትሰራልኝ የፈለግኩት። እሺ፣ ችግር የለውም መምጣት ትችያለሽ። እሺ፣ በቃ በኋላ እመጣለሁ። እሺ፣ ቻው ቻው። አረ ችግር የለም። እንኪ ልበሽ። እኔ እንደሆነ ብርዱን ለምጄዋል። እኔ የምልህ የቤቱን ነገር እያሰብክበት ነው? ማሰብ ብቻ ምን ዋጋ አለው አቅም ከሌለ። እኔም ደግሞ ከቤተሰቦቼ እውቅና ውጪ ምንም ነገር ማድረግ ስለማልችል ነው እስካሁን ድረስ ዝም ያልኩ። ሲጀመር እኔ እንደዚህ አይነት ነገር እንደማልፈልግ ታውቂያለሽ። አዎ፣ ግን ደግሞ ከዚህ ውጪ ሌላ ምንም አማራጭ የለንም። ማለት አሁን ምን አዲስ ነገር መጣ? የልጅ እሷ በእንደዚህ አይነት ሁኔታ ካገኘቻችሁ በቀላሉ ነው የምታጠቃችሁ። አረ አንቺ ልጅ ርሻት። በቃ ባለፈው ስለ እሷ ከነገርከኝ በኋላ እንዴት አድርጌ ነው የምረሳት? አይ እንደዚህማ ማሰብ የለብሽም። 7 አመት ሙሉ ትታኛል ነበር እንዴ? እሱማ ስለጠፋህባት ነው። ቢሆንም የበፊቷ ሰናይት ብትሆን ጠፋብኝ ብላ ዝም አትልም ነበር። እሺ፣ አሁን ቤት ተከራይቼ መውጣት አልፈልግም፣ እዚህ ነው መኖር የምፈልገው እያልከኝ ነው? በራሴ መከራየት እስክችል ድረስ። አዎ። እሺ።